ውድ የተከበራችሁ ክብሯትና ክብሯን እንኳን ወደ ግሎባል ማይንድሴት ዩኒቨርሲቲ መጣችሁ ላለሁ እኔ መሐመድ ረሺድ ከማል ነኝ ከነመላ ባልደረቦቼ ጋር በመሆን ወደ እናንተ ይዤላችሁ የሚቀርበው በዛሬው ዕለት እንግዲህ ቆጮ ዝግጅትን በክፍል 1 2 3 እንዴት ተዘጋጅቶ እንደሚቀርብ አይተናል ይሄ የምትመለከቱት እንግዲህ ምጣዱ ነው በዚህ መልኩ በምጣድ ላይ እንግዲህ ተጋግሮ ቆጮ የምጣዱ ኃይል የሳቱ ማለት ነው የ450 ተደርጎ በከፍተኛ ሁኔታ በስሎ ተዘጋጅቷል የቆጮውን ተመልከቱት እንዴት እንደተዘጋጀ ከብራትና ክብሯን እንግዲህ ቆጮ ወጥቷል ከምጣድ ወጥቶም ብቻ ሳይቀር ይው ተከታትፎ ወይም ደግሞ ተቆራርጦ ሬዲ ሆኗል ቆጮው ይሄንን ይመስላል እጅግ በጣም ጣፋጭ ነው የመቅመስ ድሉን አግኝቼ ቀምሼዋለሁኝ እጅግ በጣም እናመሰግናለን ሼፍ ሉሉን ይሄንን እጅግ በጣም ጣፋጭ የሆነን ቆጮ እዚህ በሀገር አሜሪካ ዋሽንግተን ዲሲ ላይ ማዘጋጀት በመቻሏ እጅግ በጣም እናመሰግናለን ያው ቀደም ብለን እንደተነጋገርነው የኪትፎ አዘገጃጀቱንም እንግዲህ ጎን ለጎን ስታስኬደው ቀጥላለች አሁን ደግሞ ማሳያችሁ የክትፎ እንግዲህ ያው ስጋው እንደዚህ መልኩ ከክትፎ ይገኛል ክትፎ ይሄ ነው ቅቤ ታቀልጣላችሁ ከዛ ለብባ ይላል ያ እና ቶሎ ዛት ጨምሩና እንትን ማለት አለባችሁ ክትፎ ማዘጋጀት እንደምንችል እየተማማርን እንገኛለን እንግዲህ አሁን ሼፍ ሉሉ እንደምትመለከቱት የተከተፈውን የክትፎ ስጋ ከቂቤ ጋር ያዋሃዱ ይገኛል እና ቅመሞችን ለመጨመር ይሄ እንደምታውቁት ኮረሪማ እንደማንኪያ ሻይ ማንኪያ እንደ ብዛቱ ነው እንደና እንደምትፈልጉት ሞር ኮረሪማ የሚወድ ሰው አለ ሚጥሚጣ እንዲበዛለት የሚፈልግ ሰው አለ እንደየፍላጎታችሁ anyway ያው ሁለቱም ያስፈልጋሉ በጣም ማለት ነው ያለ ኮረሪማ አይታሰብም ጫው ተጠንቀቃችሁ በሚጥሚጣው ስላለ ከብሯትና ክብሯን እየተከታተላችሁ የምትገኙት እንግዲህ የኪትፎ አዘገጃጀት ነው እንደምታዩት ከለሩ በጣም ቀይ ኪትፎ ነው እጅግ በጣም የሚማርክ ነው የኪትፎ እንዴት በቀላሉ በቤታችሁ ማዘጋጀት እንደምትችሉ ያው ገለጻ ያደርጉልን ነው በተግባር ሼፍ ሉሉን እጅግ እናመሰግናለን ቀደም ብሎ የተለያዩ ፕሮግራሞችን አቅርበናል ቆጮን እንዴት ማዘጋጀት እንደሚቻል ክፍል 1 ክፍል 2 ላይ ያለ እሱን በዛ ተከታተሉት እንግዲህ አሁን የቆጮ ማባያን ይህ የቆጮ ማባያ ኪትፎ ነው እንግዲህ ኪትፎ ከምሻ አለ ቀመሳል እጅግ በጣም ይጣፍጣል የተከበራችሁ እንግዲህ ይሄ በቃ ይሄው አለቀ ይሄ በጣም አለቀለት ከዛ ምንድነው አሁን ስራዬ ወደ እንትኑ እሄዳለሁ ወደ ቆጮዬ ጋር እስካሁን አይ ሆፕ ይበስላል ነገር ይገለበጣል ማለት ነው ይሄንን ከስቶፋችሁ ላይ ትንሽ ሁለት ቁጥር ላይ just warm ላይ አርጋችሁ ማስቀመጥ ትችላላችሁ እንግዲህ እንደምትመለከታችሁት በ4 እና በ5 ደቂቃ ኦሬዲ ተከትፎ የተዘጋጀን ኪትፎን በደንብ አርጎ ለማዘጋጀት እንግዲህ ያን ያህል ደቂቃ የፈጀነው አሁን በቀጣይ እንግዲህ ምናሳያችሁ ኦኬ ኪትፎውን ለመብላት አሁን ይሄው እንትኑ ከፈት ነው ይህ እንግዲህ ክብራትና ክብራን አድማጭ ተመልካቾቻችን ቆጮን እንዴት በቤታችሁ ማዘጋጀት እንደምትችሉ
በክፍል 1 በክፍል 2 ታሳይተናል በሁለት ክፍል በመሆን ይህ እንግዲህ ተዘጋጅቶ ሬዲ የሆነ ቆጮ ከምጣድ ሲወጣ ነው የምትመለከቱት ክብራትና ክብራን አሁን ወደ መገልበጡ እየተከደ ነው ይሄው ሲገለበጥ እንግዲህ ይሁት እጅግ በጣም ያምር ትንሽ ያስፈልጋል alright already በስሏል ግን የተወሰነ በሰል እንዲል ጣር ላይ ተመልሶ ያሳያችኋል ይጣብቁ ያ እንግዲህ ሼፍ ሉሉ እንዳለው ትራት እዚህ ነው ብለዋል ሁሉም ሰው እዚህ ሬዲ ሆኖ እየጠበቀና አዎ ይህ እንግዲህ የምትመለከቱት ኮባ ነው እዚሁ ከሉሉ ጋርደን የወጡ ኮባዎች ናቸው እነዚህ ኮባዎች እጅግ በጣም ለግላጋ ቢሆኑም ያው ለተለያየ ነገር ላይ ያዋሉ ይገኛሉ እዚህ ሼፍ ሉሉ ለተለያየ ነገር ይጠቀሟቸዋል ከዛ ውስጥ አንዱ ዳቦን መጋገር ነው የዳቦ አጋጋገር ከዚህ ቀደም አሳይተናል እንግዲህ ዛሬ ደግሞ በነዚህ ኮባዎች በመጠቀም ሼፍ ሉሉ ያው ቆጮን ጋግረው አሳይተውናል ምናልባት እዚህ ሀገር አሜሪካ ኮባን ለማግኘት ደረቅ ኮባ አምጥቶ እሱን በውሃ ለምልሞ ነው ነገር ግን እዚህ የምትተክሉት ከሆነ ለከ የሼፍ ሉሉን ተምሳሌትነት ወስዳችሁ በጓሮቹ የምትተክሉት ከሆነ በቀላሉ እንዲ ማዘጋጀት እንደምትችሉ ነው በፈለጋችሁ ሰዓት የፈለጋችሁት ለስለስ ያሉ ነገሮች ማዘጋጀት ትችላላችሁ እንግዲህ ኮባ ለብዙ ነገር ይውላል ይሄ kitfo ተዘጋጅቶ kitfo ለመያዣነት እንደ ሳህን የሚጠቀሙታል ሀገረ ኢትዮጵያ ለስቲ እንሄድና እንመልከተው ቆጮ ሊወጣ ነው ሬዲ የሆነ ይመስላል ሼፍ ሉሉ ምልክት ሰጥተውኛል ተመልከቱ የተከበራችሁ ክብሯትና ክብሯን ይሄ ነው እንግዲህ ስንጠብቀው የነበረው ቆጮ ተዘጋጅቶ ሬዲ ሆኖ ከምጣድ እየወጣ ነው ውድ ክብሯትና ክብሯን ይህ ነው የቀደም ብሎ ሲቦካ ሲዳመጥ የነበረው ቆጮ ሬዲ ሆኖ ወጥቷል አሁን እንግዲህ ከቅጠሉ ይለያል ምናልባት እንዲቀዘቅዝ ተወሰኑ ደቂቃዎችን ይሰጡት ይሆናል ሼፍ ሉሉ ምናልባት እስቲ እንመልከት እየተከፈተ ነው ክብሯትና ክብሯን እጅግ በጣም ለስለስ ያለ የሚያምር ቆጮ አያችሁ እንዴት ለስላሴውን ተመልከቱት ገና ሳትነኩት ታቁታላችሁ በማየት እንኳን እና ያው ስቴል ፋሎት ስለሚስ ትንሽ ሳው ተውታላችሁ እንደዚህ እስከሚበላ ድረስ ያኛውን ማዘጋጀት እጅግ በጣም ደስ ይላል እጅግ በጣም እናመሰግናለን ይህ ክፍል 3 ነው በቀጣይ ክፍል እንግዲህ አንድ ደግመን እናሳያችኋለን የተከበራችሁ ክብሯትና ክብሯን በዚህ መልኩ ቆጮን በሀገር አሜሪካ እንዳዘጋጀን እንግዲህ እናሳያችኋለን ብለን በገባነው ቃል መሰረት ይህ በዚህ መልኩ አዘጋጅተን አቀርበንላችኋል በቀጣይ በሌላ ፕሮግራም እስክንገናኝ የተከበራችሁ ክብሯትና ክብሯን እጅግ በጣም እናመሰግናለን እንግዲህ ለሼፍ ሉሉ ምስጋናችሁን የላካችሁትን ሁሉ አድርሰናል ሼፍ ሉሉን በዚህ በግሎባል ማይንድሴት ዩኒቨርሲቲ ስም እጅግ በጣም እናመሰግናለን የሼፍ ሉሉ ቻናልም ላይ እንግዲህ ሰብስክራይብ በማድረግ ላይክ በማድረግ መልእክቱን ወይም ደግሞ አሳያችኋለሁ ኦኬ አሳያችኋለሁ ጥሩ ጥሩ እናመሰግናለን ያው ካይቤው ከምኑ መንገድ ያው ነው ያ ጥሩ እናመሰግናለን